Não, que não ia roça, eu sei que lá também bote, ora, se não sei, se tu não se afamar, eu já me roça, vai, dobro, roça, vende. Ah, onde, onde, cá, tem, me chocou lá, lá, onde, onde, cá, sem, me chocou lá, ali, ah, ué, me zoar, ué, churuz, um, me dia, lá, isso, tu, mas, tá, tu, bet, ame, eu, lá, tu, não, eu, lá, tu, não, onde, cá, me, velho, ué, lá, malet. ዘመሮችም በሉኝ እኔም በላዋቸው ያታሰዋግኝ እየምጠናቸው ያታገኝና ክር ክር እንዴ ዩቱብ ላይ ነ እንዴ? አዎ ዩቱብ ላይ ምን ሽጡ አረግም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦቼ፣ እንዴት ናችሁ? ልጅ ሰላም ናችሁ? መጥቼላችኋለሁ። ዛሬ ፈታ ጸዳ ያለ ቪዲዮ ይዤላችሁ መጥቻለሁ። ማን ነው ይዤ የመጣሁት? ዚዙዬን የምታስቀውን ቲክቶክ ተጫዋች ይዤ መጥቻለሁ። አታስቂኝ ካሳክሽኝ ፖስት ትሻለሁ ብያታለሁና እሷን ጋብዣቸዋለሁ። በጣም የምታስቀኝ ልጅ ናት ማለት ነው። በጣም በጣም በተለይ ድምጿን ቀይራ የምታወራውን ነገሮች በቃ እስከመጨረሻ አብራችሁ እንድታዩ ፈልጋለሁ። ከዛ ሲቀጥል ምክር አላት። ቪዲዮውን እዚህ ላይ ላመጣ የፈለግኩት በጣም ኮሮናን ክሎሪክስ ለምትጠጡት ምክር አላት። የሶስት ደቂቃ ቪዲዮ አላትና እሱን እንድትከተሉ ነው የምፈልገው። ስለዚህ በጣም እወዳችኋለሁ። ግቡልኝ፣ እንግዲህ ግባልኝ። ኧረ ወደ ቦታ ወይኔ፣ እኔ የምለው ትሉኛላችሁ አንዳንድ ወንዶች ማለት ነው። የራሳችሁ ሲቀጥምባችሁ ጭራሽ የነሴ ሴቶች ሰፋ ማለት ጀመራችሁ። አይደብራችሁም እንዴ? የሰውም የሰፋው የመንገድ ላይ ሸራ ነው ወይስ የልደት ፊኛ ነው ወይስ የውሃ ሮቶ ነው? ተው እንጂ ተው እንጂ፣ ብንከባበር አይሻልም? ይሄኔ እኮ ያንተው ከመጣ ነው የተነሳ እኮ ባስማት የቆመ ፓስታ ሆኖ አልያ ዝም ብሎ ከሲባጎ የባሰ ቅጥነት አለው። ተው እንጂ፣ ያንተው ስላልታየ ነው እንዴ? እንዴ በመከባበር አይሻልም? እኛ አክብረናችሁ ነው እስከ ዛሬ ድረስ የቻልናችሁ፣ አሸንፋችሁ ነው እንዳይመስላችሁ። ሀቢቢ ዚስ ቶክ ኢዝ ኖት ጉድ ኖት ጉድ። ዩር ሚስት ኢዝ ሎቭ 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 ዩር ፍቅረኛ ውደድ፣ ፍቅረኛ ነው ውደድ። ኖት ዚስ ቶክ ጉድ ጉድ ኖ። እንዴ ብንከባበር አይሻልም? የግድ እናንተን በእንግሊዝ ቋንቋ መሳደብ አለብኝ? እንደ መጀመሪያ የራስን ዝቅ ብለው ውስጥ አባቴ፣ ሁላችሁንም አላልኩም አንድ አንዶቻችሁን ነው ያልኩት። እንዴ መድረ ሲባጉ ሻላ ምንድን ነው የሰማሁት? ዚዙዬ ምንድን ነው እንደ ሰፋ ምንድን ነው የሚሰፋው? ቆይ ሲማጉ ሲማጉ ምናምን ብቃይና የራሳችሁ ሲቀጥንባችሁ ይወራም። ነውር ነው ነውር ነው። ገና አለ ብዙ ቪዲዮ የሚያስቅ። የምር በጣም ተመችታኛለኝ። የረራራ ማን እንደዚህ በይ እናውር ያለች በቃ ይሳቁበት፣ ዘና እንድትሉበት ነው የምፈልገው። እኔ በጣም ያሳቀኝ ቪዲዮ ነው። አሁን ደግሞ ሴቶች ሩዝ ቀንሱ የሚለውን ነው እዚህ የመጣውላ። በነገራችን ላይ ብዙ ሰው አይቶታል፣ እዛም 100 ሺህ ምናምን ሰው አይቶታል። እዚህ ጋም ደግሞ በቃ ደስ እንዲላችሁ ነው። አሁን የምታዩት ደግሞ ሩዝ ቀንሱ በስቱባችኋል የሚለው ነው። ግቢ በቃ። እሺ ማማ፣ የኔ ዘር ያው የበቆሎ ዘር ነው። አንድ አንድ ከጤፍም ይሸቅላል፣ አንድ አንድ ከስንዴ የሚሸቅላል። ያው የኔ ዘር ይሄ ነው። እኔ ግርም የሚለው ግን ማለት ነው ዘር የምትቆጥሩ ሰዎች ኢትዮጵያ ላይ ጦር የማይበሳው ግርግዳ ግርግዳ የሚያክል የበቆሎ ቂጣ በልተሽ ታድጊና እዚህ መጥተሽ ዘር የምትቆጥሩ ነገር ግርም ይለኛል። ዘር ምንድን ነው ብትባይ እንኳን እኮ አታውቂም። የግድ እኔ እናንተ እንዲገባችሁ በእንግሊዝኛ ማውራት አለብኝ ማለት ነው። ሀቢብቲ ዩ ካም መዳም ዩ ጊቭ መዳም ወርክ ወርክ ክሊን ክሊን ወሽ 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 ድስት ድስት ምን ነበር በእንግሊዝኛ አላውቅም። ማንኪያ ወሽ ክሊን ክሊን ሽንት ቤት ዩ ዋት ዋት ዩ ዘር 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 ዋት ኢዝ ዘር አዶን ዘር ዘር ኢዝ ስንዴ ዘር ኢዝ በቆሎ ዘር ኢዝ ጤፍ ኖ ግርግር ሀቢብቲ ሽንት ቤት ገሲል ገሲል ሽንት ቤት እንዴ ዩ ቶክ ዘር ዋት ኢዝ ዘር አይ ዶንት ኬር ዩ ክሊን ክሊን ወሽ ወሽ ሀቢብቲ ወሽ ዩ አር ሸቃላ ዋት ኢዝ የአሁኗ ደግሞ የአረብ ፍሪጅ አይቀርሽ የምን ፍሪጅ አይቀርሽ የሚለውን እውነቷን እኮ ነው። መድኃኒቷ ስትወጣ እያገላበጣችሁ በቃ እዚህ ጋር መታችሁ ትገላበጡብናላችሁ። ስለዚህ ቀነስ አድርጉ በቃ ሴቶች ባካችሁ። ኮስሞቴ ኮስሞቴ ነው ማን ነው ያለው? የአዝማራ ቀንሱ ብሏል። ስለዚህ መቀነስ አለባችሁ። አሁን ደግሞ ዘር
ዛሬ በቆሎ እና ስንዴ ነው ብላለች። በዘር ለምትሳደቡት መልስ አላት። ዋው በሚለው ግቡ ሴቶች። በዚህ ሰሞን በጣም ብዙ ሩዝ እየበላችሁ እያየው ነው። የቤቱ አንሷችሁ ጭራሽ ሩዙን ሚዲያ ላይ ይዛችሁት መታችሁ። በጣም እየበላችሁት ነው፣ እያዋጣችሁት ነው። ወንድ ከሚበላው በላይ ማለት ነው። እሱ እኮ ነው የሚጫወትባችሁ ማማዬ። እሱ ነው አናታችሁ ላይ የወጣ ሙቀታችሁን ከፍ እያደረገ ፍቅር ፍቅር የሚጫወትባችሁ እሱ ነው እንጂ ፍቅር አይደለም፣ በሽታ ነው። ፍቅርና በሽታው ራሱ ለይታችሁ አታውቁም እንዴ እናንተ ሸቃሎች? ምነቃችሁ? ልክ ማዳም እግሯን ስታወጣ ፍሪጁ አይቀራችሁ፣ ድስቱ ፉረኑ አይቀራችሁ፣ ጥርግ እያደረጋችሁ እዚህ መታችሁ ፍቅር ያዘኝ ፍቅር ያዘኝ ብለሽ ትመጻደቂያለሽ። ይሄ ፍቅር አይደለም ማማዬ። ሩዝ ቀንሺ። ሌላ ጊዜ 1 ኪሎ ሩዝ ምትበይ ከሆነ ግማሽ ኪሎ አርጊው። 1 ሌትር ጁስ ምጠጭ ከሆነ ግማሽ ሌትር ጁስ አርጊው። እሱ እኮ ነው የሚጫወትብሽ ማማዬ። ይሄ ለአይን ፍቅር ለተቸገራችሁ ደግሞ ጥቁር ምንጽር ለ24 ሰዓት ጥቁር ምንጽር ተጠቀሙ። በጣም አሪፍ ነው። ጥቁር ምንጽር የአይን ፍቅርን ከማካቴው ነው የሚያስወግድላችሁ። በጣም አሪፍ ነው። ሸቃሎች ደግሞ ምን ነው ልስት ጠቢ ቤት አዝ ተስተካከይ እንጂ ሸቃሊት ምን ነካሽ? ይሄ ሩዝ ሸቃሎችን በሙሉ እያበላሸ ነው እናቴ። ኧረ ተስተካከሉት። ምርጦች ሀ ተመልሰናል ማለት ነው። ስለዚህ ስለ ዘርም እንግዲህ ደግ አድርጋ ነግራችኋለች። የምሬ ነው የምላችሁ። አሁን ደግሞ የመጨረሻ ቪዲዮ ነው፣ ስለ ፍቅር ነው። እስከ መጨረሻ ማዳም ትላላችሁ። የውሸት አፈቀርከኝ የውሸት ወደድከኝ የሚለውን ነው። ሪከርድ ይሰብራል። በጣም ደስ የሚል ነው የሰራችሁና በጣም ጽፋበት አስባበት ነው የሰራችሁ። በዛ ያቺ ልጅ እንትን ጥጥት ባረገችበት ሰዓት ነው። ስለዚህ እሱን በሚለው ያየሽውም ዳግመኛ ተከታታይ ይጠቅምሻል ማለት ነው። ስለዚህ በቃ ይመቻችሁ፣ ከቪዲዮ ጋር አብራችሁ ቆዩ። ባይ። የውሸት አፈቀርከኝ፣ የውሸትም ወደድከኝ፣ የውሸት አኖርከኝ፣ የእውነት ግን ገደልከኝ። እኮ ለምን ይሆን ከልቤ አምኜህ በአደባባይ ካድከኝ፣ ንጹሕ ልቤን ወስደህ በቃል አስደለልከኝ። ሴቶችዬ፣ ወንድ ልጅ ወደድኩሽ ሲልሽ ቀስ እያልሽ ብብቱ ስር ትገቢያለሽ። አፈቀርኩሽ ሲልሽ ደግሞ ቀስ እያልሽ ታፋው ስር ትሰምጫለሽ። እኛ ሴቶች ስናፈቅር ከልባችን ነው የምናፈቅረው። ለዛ ነው የምንጎዳው፣ ለዛ ነው ልባችን የሚሰበረው። ስናፈቅር 100% ነው የምናፈቅረው፣ ከልባችን ነው የምናፈቅረው። ለዛ ነው ቶሎ ሽንቅቅ የምንለው። አየሽ እህቴ፣ ብዙ ጊዜ አንድ መንገድ ብቻ ነው የምናስተውለው። ከጀርባችን ስንት የሚወዱን ሰዎች እንዳሉ ግን ማስተዋል አንችልም። ግራና ቀኛችንን ማስተዋል አንችልም። ለዛ ነው ልባችን የሚሰበረው። ፍቅር ፍቅር ፍቅር፣ የቱ ፍቅር ንገሪኝ? የቱ ፍቅር? ንጹሕ ልብሽን ወስዶ የተቃጠለ ጨጓራ የሚመልስልሽ ፍቅር እ የውሸት አፍቅሮ የውሸት ወዶ የውሸት አኑሮ የእውነት የሚገልሽ ፍቅር፣ የቱ ፍቅር? ወንድ ልጅ ወዶሽ ከመጣ አፍቅሮሽ ከመጣ ከነ ማንነትሽ ነው የሚያፈቅርሽ። የቤተሰቦችሽ ክፋት አይበግረውም፣ የአንቺ ማንነት አይበግረውም። ከነ ማንነትሽ ሊያፈቅርሽ ይችላል። ካላፈቀረሽ ግን አንቺ ብቻ ተከትለሽው የምትሄጂ ከሆነ እንደ ሸንኮራ አገዳ ተጠቅሞብሽ መጦ መጦ እንደ አሮጌ ቁና አውጥቶ ይጥልሻል። ይሄ ነው ብዙ ጊዜ ተናግሬያለሁ። ሴት እህቶቼ ወዶሽ ከመጣ ተቀበዩ። ከነ ማንነትሽ ምንም ምንሽም ሳይበግረው አፍቅሮሽ ከመጣ ተቀበዩ። አፍቅረሽው ግን ተከትለሽው እንዳትሄጂ። በፍቅር ስም አትነግዱ። ፍቅር የቱ ፍቅር? ፊልም ላይ እንደምናየው ለሴት የሚሞተው ፍቅር እ ለሴት የሚያብደው ፍቅር? እኔ ፍቅርን ማቀው ፊልም ላይ ነው። እዚህ ምድር ላይ ፍቅርን አላውቅም። ትላንትና ግን አንድ እህታችን መድኃኒት ጠጣች፣ ክሎሪክስ ጠጣች ስትሉ ነበረ። የሚወዱንን ሰዎች ማስተዋል ስለማንችል ነው ብዙ ጊዜ ራሳችንን የምንጎዳው። እች ልጅ አሁን ከጀርባዋ ስንት የሚወዷት ልጆች ነበሩ፣ ስንት የሚያፈቅሯት ልጆች ነበሩ። አንድን መንገድ ብቻ ስለምትጓዝ ነው እራሷን የጎዳችሁ። ቀጥታ ወደ ስትሬት ብቻ ስለምንጓዝ ነው ራሳችን ቀልባችን የሚጎዳው። ስለዚህ አፈቀርኩ ወይ አርፈሽ ተቀመጪ። በቃ አፍቅሮሽ ከመጣ ተቀበዩ። በፍቅር ስም ግን አትነግዱ። በቃ እባካችሁ በፍቅር ስም አትነግዱ። ፍቅር ማለት እናትሽ የምትሰጥሽ ፍቅር ነው። ፍቅር ማለት ፈጣሪሽ የሚሰጥሽ ፍቅር ነው። ፍቅር ማለት በአባትሽ የምታገኙ ፍቅር ነው። ከዛ በተረፈ ሌላው ፍቅር ድለላ እንጂ የቃላት አሽቃባጭነት እንጂ ፍቅር አይደለም። ልትጠነቀቁ ይገባል። እሺ፣ ስለዚህ እንደዛ ነው። እንደዛ አስተላልፋላችኋለች። እንግዲህ ጥሩ ትምህርት ነው ብዬ አስባለሁ። ስለዚህ ይመቻችሁ። እች ቀይ ነገር ለምንድን ነው ያረከው? እንዴት ነሽና ቀዩማ?
የእናንተ ስድብ ራስ ሲያመን የአረቦቹ ጫጫታ ሲንጫጩ ብናድረው አሁን ስለገቡ አሁን ደግሞ እኛ ቪዲዮ ሰርተን ለመተኛት ግዴታ ራሳችንን ማሰር አለብን። በቃ ጭንጧጧት ነው እንጂ ታይም የለንም። በቃ አላችሁ ነው በያላችሁበት ሰላማችሁ ብዝት ይበል። ለአዲሱ ኮሮናም እንግዲህ ተዘጋጁ፣ አዲስ ኮሮና መጥቷል። ፈጣሪ በያላችሁበት ሰላማችሁን ያብዛ። እንግዲህ ፈጣሪ ያለ ሀገራችን ያብዛን። ወይኔ ወይኔ ወሬ ባይ ይመቻችሁ። አዲስ ከሆናችሁ ሰብስክራይብ አድርጉ። እንዴ ምን ትላጣለሽ እንዴ? እጅሽን ደግሞ ዋይተሽ ቪዲዮን ላይክ አድርገሽ ውጪ እንዴ? ምንድነው ላይክ ለላይክ ትሰስታላችሁ እንዴ? 7000 8000 ሰው ሲያይ ማለት ነው 1000 ላይክ እንኳን አትሰጡኝ። 300 ላይክ ነው። አረ ላሽ ይደብራል። እኔ 8 ቪዲዮ ለቅቄ 3 ላይክ ማግኘት አለብኝ።